የእግር ጣቶቻችን ስለ ማንነታችን የሚናገሩት ነገር እንዳለ ነው የሚነገረው። አንዳንድ የቅርብ ጊዜ ጥናቶችም የእግር ጣቶቻችን ርዝመትና ቅርጽ ስለ ባህሪያችን ብዙ የሚሉት ነገር እንዳለ አመልክተዋል። እስኪ እያንዳንዱ ጣታችን ቅርጽ ስለ ባህሪያችን የሚለውን ከብዙ በጥቂቱ እንመልከት። አውራ ጣት። አውራ ጣታችን ከሌሎቹ ጣቶቻችን በጉልህ ደረጃ ረጅም ሆኖ ከተገኘ እኛ አስተዋዮችና በፈጠራ የተሞላን መሆናችን የሚነገረው። ለችግሮች ሁነኛ መላ በማበጀት ረገድም የሚስተካከለን የለም። እንዲህ ያለን ሰዎች ነገሮችን ከብዙ አቅጣጫ በመመልከት ለመገንዘብ መሞከራችን መላ ለማበጀት ፈጣን እንድንሆን አድርጎናል ተብሏል። አልፎ አልፎ አንዳንድ ጉዳዮችን በትኩረት መከወን ሲቸግረን መስተዋላችን ግን የእኛ ደካማ ጎን መሆኑን የተጠቀሰው። በአንጻሩ የአውራ ጣታችን ከሌሎች ጣቶቻችን ብዙም ያልተለቀ ሆኖ ከተገኘ እኛ በርካታ ኃላፊነቶችን መሸከም ላይ የተዋጣለን እንደሆነ ይነገራል። ሰዎችን ማግባባትም ሆነ ከሰዎች ጋር መግባባት እንዲሁ ማሳመን ላይ ቢሆን በብዙ እንደተሳካልን የተገለጸ ነው። ሐሳባችንን ውጤታማ በሆነ መንገድ ማስረጽምና የተሰጡንን ተልእኮች በሚገባ መከወን ላይ አንታማም። ሁለተኛ ጣት። በቀኝ እግራችን ከአውራ ጣት ቀጥሎ የሚገኘው ጣታችን በሕይወት ዘመናችን የምንፈልገውን ነገር ያሳያል ነው የተባለው። ሁለተኛው ጣታችን በአንጻራዊነት ረዘም ያለ ከሆነ በሕይወታችን ልናሳካው የምንፈልገውንና የምንመኘውን ነገር ለማድረግ ብዙም አንቸገርም። ይህ ካልሆነና ይህኛው ጣታችን አጠር ብሎ ከሦስተኛው ጣታችን ጋር የተወሰነ ክፍተት ከተስተዋለበት ግን ምኞታችንን ለመጨበጥ የምንቸገር ሰዎች እንደሆነን ነው የተመለከተው። ሁለተኛው ጣታችን በረዘመ ቁጥር የአመራርና አስተዳደራዊ ብቃታችን በዚያው ልክ ያደገ መሆኑንም ተጠቁሟል። እንዲህ ያለነው ሰዎች ሐሳብ ማመንጨት ላይ የሚስተካከለን ባይኖርም እኔ ባልኩት መንገድ ብቻ ሥራዎች ይከወኑ የሚል ግትርነት ስለሚስተዋልብን ከአመራር ሰጪነት ይልቅ አለቅነታችን ጎልቶ እንዲታይ እናደርጋለን የተባለው። በአንጻሩ ሁለተኛው ጣታችን አነስተኛ የሆነ ሰዎች ጊዜያችንን በሚገባ መጠቀም የሚያስደስተን ሰዎች ነን። ከሰዎች ጋርም ያለን ማኅበራዊ መስተጋብር ጠንካራ የሚባል ሲሆን የራሳችንን ኃላፊነት በሰዎች ላይ መጫንም ሆነ የእኛን ሐሳብ ሰዎች አልተጋሩንም በሚል አላስፈላጊ ንትርክ ውስጥ ስንገባ አንስተዋልም። የመሃል ጣት። የመሃል ጣታችን በጣም ረጅም ከሆነ የሥራ ተነሳሽነታችንም ሆነ ለችግሮች ዘዴ የመቀየስ ችሎታችን ከፍተኛ ነው ማለት ነው። ቆራጥ፣ ሥራን አድምቶ መሥራትና ታታሪነት መገለጫችን መሆናቸውም ይነገራል። ለሥራ ከምንሰጠው ሰፊ ጊዜ የተነሳ ለፍቅር ሕይወታችን፣ ለመዝናናትና ለቤተሰባችን ጊዜ ለመስጠት የምንቸገር ሰዎች ነን። መሃል ጣታችን አጠር ያለ ሰዎች ደግሞ ሕይወት አጭር ናት፣ በመሆኑም ዘና በልባት የሚል አይነት አመለካከት የሚንጸባረቅብንና መዝናናትን የምናበዛ እንደሆነን ይነገራል። ሕይወትን በደንብ ለማጣጣም ቅድሚያ የምንሰጥና በረባ ባረባው የማንጨነቅ አይነት ሰዎች መሆናችን የተገለጸው። አራተኛ ጣት። አራተኛ ጣታችን በአብዛኛው ስለ ፍቅር ግንኙነታችን እንደሚናገር ነው የተጠቆመው። ይህ ጣታችን ቀጥ ያለ ቅርጽ ካለው ቤተሰብ መመስረት ትኩረት የቸርነው ጉዳይ ሲሆን የተዋጣለት ትዳር የምንመሰርት ሰዎችን ነን። በአንጻሩ አራተኛው ጣታችን በተወሰነ መልኩ የተንጋደደ አይነት ከሆነ ብዙ ጊዜ የፍቅር ሕይወታችን ደስተኛ ያልሆነን ሰዎች እንደሆነን ነው የሚነገረው። ጣታችን ቀጥ ብሎ የሚታይ ሰዎች ምንም እንኳን ጥሩ አድማጭ እንደሆነ ቢነገርም የተሳካ ፍቅር መመስረት ላይ ግን የታደልን አይደለንም ተብሏል። የፍቅር ሕይወታችን ስኬታማ ባለመሆኑ ምክንያት ለተለያየ የጤና እክል ልንጋለጥ እንደምንችል፣ ስሜታችንን መገደብና በቀላሉ ጭንቀትን ከማስተናገድ መቆጠብ እንዳለብን የተነገረው። በሌላ በኩል አራተኛ ጣታችን አጭር የሆነ ሰዎች ደግሞ ስለ ፍቅር ግንኙነትም ሆነ ቤተሰብ ምስረታ ብዙ የምንጨነቅ አይነት ሰዎች አይደለንም። ትንሿና የመጨረሻዋ ጣት። ትንሿ ጣታችን እጅግ አነስተኛ ከሆነች ከኃላፊነት የምንሸሽ በቀላሉ የምንሰላችና መዝናናት ላይ ብቻ የምናተኩር ሰዎች ነን ማለት ነው። በሌላ በኩል ተግባቢና ጨዋታ የምናዘወትር አይነት ሰዎች እንደሆንን ይነገራል። ትንሿ ጣታችንን ለይተን ማንቀሳቀስ የምንችል ሰዎች ጀብዱ የተሞላበት ሕይወት የሚያስደስተንና ሕይወትን ከሁሉም አቅጣጫ ለመቃኘት የምንሞክር የድግግሞሽ ሕይወት የሚሰለችንን። ይህን ማድረግ ያልቻለን ሰዎች ደግሞ አንድ አይነት ሕይወት መምራት ብዙም የማያስጨንቀን እንደሆነን ይነገራል። ስለተከታተላችሁኝ አመሰግናለሁ። ቻው።